በጣም አመሰግናለሁ። ገለቶማ ኡልፋዳ ሁንዲ ከሰኒዩ የተከበራችሁ ክብራን አባቶች የተከበራችሁ እንዲህ አንድ ሆናችሁ የምትታዩ የምታምሩ መላ የኢትዮጵያ ልጆች ባንድ ላይ እንዲህ ተሰብስበን ስንታይ ኢፎመ ጉዳ ወሊን አፋን ኬኛኒ ሲተንዴቢ አዋንተኤፍ ካናፊዩ ኤርጋን ቀቦከን ደበርሱ ኢሰጀል ቀባረት አፋን አማራቲን አከተው ነውፍ ኮልቻን ሲኒንጀድ መላው የኢትዮጵያ ልጆች በሙሉ በእንዲ አይነት ሁኔታ ተሰብስበን በእንዲህ አይነት ባማረ ሁኔታ ተሰብስበን ስንታይ እናምራለን። በመሆኑም ዘር ሳይገድበን፣ ቀለም ሳይገድበን፣ ሃይማኖት ሳይገድበን እንዲህ ተሰብስበን አንድ የኢትዮጵያ ልጆች እንዲህ ባማረ በእንዲህ አይነት መልኩ በመገናኘታችን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ወዳለሁ። በእውነቱ እንዲህ አይነት ነገር ስንመኘው ያንዳንዳችን በልባችን በአእምሯችን እምንፈልገው ብዙም ደግሞ ሁላችንም የለፋንበት ጉዳይ ነው። ለምን ብትሉ እኛ አንድ ስንሆን የተለያየ መልክ ያለን የተለያየ ቀለም ያለን ግን አንድ ላይ ስንሆን የበለጠ ውበት ያለን የበለጠ የምናምር ብቻ ሳንሆን እንዲህ አንድነታችንን የምንመኘው የምንጸልይለት የምንፈልገው የምንዋትትለት እንዲሁ ለማማር ብቻ ሳይሆን ከመለያየት ከመከፋፈል ምንም ጥቅም ውርደት እንጂ ጥቅም እንደማይገኝ ስለምናምን ነው። ስለሆነም እኛ የኢትዮጵያ ልጆች፣ እናንተ የኢትዮጵያ ውድ ልጆች፣ አገራችሁ የናፈቀቻችሁ፣ እናንተም አገራችሁን የናፈቃችሁ ኢትዮጵያውያን በሙሉ ትናንት ወዶና ፈቅዶ አገሩን ጥሎ የተሰደደ የወጣ የለም አልነበረም። እየወደድናት አገራችን እያነባች እኛም እያለቀስን ሳንወድ በግድ አለም ሁኔታ ልመች ብሎም ወይም ኑሮ ከብዶን ምንወዳት አገራችንን ጥለን ወጥተናል። ዛሬ ላይ ሆነን እንዲህ በተንጣለለ አዳራሽ ላይ ባማረ ሁኔታ ስንሰበሰብ ትናንትናችንን ማሰብ ይገባናል። ለስደት የዳረገን
ለመላየት ያደረገን ለመከፋፈል ያደረገን ምስጢር ምን እንደሆነ ማሰብ ያስፈልገናል። ያንን መለስ ብለን ስናስብ ውጤቱ አገር ጥሎ መጥፋት፣ አንዳችን አንዳችንን ማሳደድ፣ እምንወዳት እናታችንን እየወደድናት ጥለን መሰደድ ነው የነበረው ትርፉ። ስለዚህ ዛሬ እኛ የኢትዮጵያ ልጆች አገራችንን ለመቀየር ኢትዮጵያ እምንወዳትን ኢትዮጵያን ለመለወጥ እያንዳንዳችን ኢትዮጵያውያን ራሳችንን መለወጥ አለብን። ኦነት ኢትዮጵያ እንድታምር እምንፈልግ ከሆነ እያንዳንዳችን አንዳችን ከሌላ በመደመር አንዳችን አንዳችን ከራሳችን አልፈን ለሌላው ማሰብ سنጀምር በእውነትም አገራችን ኢትዮጵያ ታምራለች። በእውነትም አገራችን ኢትዮጵያ እምንመኛት የጠነከረች ኢትዮጵያ ትሆናለች። ስለዚህ በእውነት እኛም ለመለወጥ አገራችንንም ልትለወጥ ከሆነ አንድነታችንን ማጠናከር አለብን። አንድነታችንን ካጠናከርን አገራችንን ለመለወጥ መንገዱ ጊዜው ሩቅ አይደለም። ምክንያቱም እኛ ኢትዮጵያውያኖች በእውነት የተለየ ማንነት ያለን ህዝቦች ነን። ይሄንን ስል እንዲሁ ሳይሆን ዛሬ እዚህ ቦታ ላይ የምናየው ነገር ብዙዎች ቱባ ተዘግነው ማያልቁ ተቆጥሮ ማያልቁ ቱባ ባህላችን እዚሁ ያየነው የኛው ሀብቶች፣ የኛው ቅርሶች፣ የኛው እሴቶች ናቸው። ኦሮሞነት ለኢትዮጵያ ስጋት ሳይሆን ውበት ነው፣ አቅም ነው፣ ጉልበት ነው፣ ሀብት ነው። አማራነት ለኢትዮጵያ ስጋት ሳይሆን ተጨማሪ ኃይል ነው፣ ጉልበት ነው። ሶማሌነት ለኢትዮጵያ ስጋት ሳይሆን ሶማሌነት የኢትዮጵያ ውበት ነው፣ የኢትዮጵያ ኃይልና ጉልበት ነው። መላው የኢትዮጵያ ህዝቦች ለሀገራችን ለኢትዮጵያ ስጋቶች ሳንሆን ውበቶች ነን፣ ጉልበቶች ነን። ዛሬ አንዳንዶች በዚህ በባዕዱ ዓለም ተወልደው ያደጉ በሌላው በዚህ ዓለም ባህል ተጠምቀው ያደጉ ግን ማንነታቸውን ያረሱ ኢትዮጵያዊነታቸውን ባህላቸውን ብሔራቸውን ብሔረሰባቸውን ያረሱ ወጣቶች ባህላዊ ትውፊታቸውን በዚህ መድረክ ላይ ሲያሳዩን እኛ ኢትዮጵያውያኖች ቤትም እንኑር የትም እንኑር ምንም ያህል ከኢትዮጵያ ከሀገራችን ብንርቅ የተሰለበ ማንነት ያለለን ኩሩ ህዝቦች መሆናችንን ያሳያል። ታዲያ ይሄንን ላየ እውነት ኢትዮጵያዊነት ሱስ አይደለም? ስለዚህ የእድገታችን የመለወጣችን የክብራችን ምስጢር ምንም አይደለም፣ አንድነታችንና አንድነታችን ብቻ ነው። ስለሆነም እኛ የኢትዮጵያ ልጆች አንድ ሆነን
አገራችን ኢትዮጵያን እንለውጣት እላለሁኝ። አመሰግናለሁ። ከዚህ በመቀጠል የኦሮሚያ ህዝቦች፣ የኦሮሞ ህዝብ፣ እኔም መመራው ክልል እዚህ ላሉት ወገኖቻችን የላኩት መልእክት ስላለ ይሄንኑን አሁን የተናገርኩትን በኦሮምኛ ባፋን ኦሮሞ ደግሜ እንድናገር እንዲፈቀድልኝ በትህትና ጠይቃለሁ። ከበጀምቶኒ ኢልማን ኦሮሞ አዮኒ ኦሮሞ ሚኒሶታን ኦሮሚያ ጥኖ ድዋ ኦሮሚያ ጥቃ ድዋ ሚቲ ኦሮሚያ ጉደቲዳ ሰባቢ ንሳስ ቶኮ አከኩ ማተማቲ ከለካ አሙ ቶኮ ከሚሊዮን ታቲ ከለካ አሙ ጎቶኒ ኦሮሞ ካንከሰቲ ወልቲ ቀባመን ዋንታቴፍ ኦሮሚያ ጉዶዳ ኡመን ኬኝ ኡመን ኦሮሞ አስጅራተን ጉያ ከና ቢፈከናን አከሲት ወልቲ ቀባምነ የሮ ወለገር ዱጉማን ገመቹ ገመቹ ኦሊቱ ነት ደጋም ሰበቢ ንሳስ ጉያ ከና አርጉፍ ጀቻ ጉያ አከሲ ከና አርጉፍ ጀች ጎቶን ቀሮን ኦሮሞ መታን ኦሮሞ ኩማተማ ለካአሙ ገሞጂ ኦሮሚያ ከሰት ቢየ ኦሮማ ከሰት ከነፈ ሚሊዮን ተኩማተማ ቱጅራዋን ተፍ ጉያ ከና ኑት አከሲት ሚደግኔ በረኔ ወልት ዱፍኔ የሮ ወለገር ጎቶ ተደርበን ከና ማቃሰበ ከናፍ ጀደኒ ከነ ማአቱረን ካንጣራቱረን ካንቀብሳሃቱረን ኡንዳ ያደቻድ ሰበቢ ንሳስ ለፈሳን ይረዳበነት ዲገሳኒ ጎጎገረዳበነት ወልት ቀበምኒ ሚደጋጅራዋን ታኔፍ ካናፍ ወሬ ገምቶ ተከኘ ሁንዳ ሳታኒ መቃ ኦሮሞፍ ጀች ወረን ወረን ቀብሳ አቱርተን ቀብሳ አጅሩ አዮኒ ኦሮሞ ጎቶኒ ኦሮሞ ቀይሮን ኦሮሞ ደርገጎን ኦሮሞ ሁንዲ ኬኝ ጉያ ከናካ አገሩፍ ወሬ ገምኒ እስን ከፈልተን ወሬ ገምኒ ከፈላቱር ቡአ እኒ አርግሲ ሰዋንተፍ ገመቹ ጉዳቱን ትደጋም ሰብኒ ኦሮሞ ቢየ ኬኝ ከሰት ምርገሳፍ ወለቡማሳፍ ብሊሱማሳፍ ጀች ጋቲ ጉዳ ከፈላ ዱፌጅራ ይፋጂ ጉዳ ከሰ ደርቤ አስቀቀበ አስገይጅራ ጋቲ ጉዳ ከፈለጅራ አካክሌንከኛ አባብሌንከኛ አቦቲንከኛ ደርባ ደርቢዳን ወልራፉኔ ኤኙማ ሰቡማ ከኛፍ ጋቲ ጉዳቲ ከፈለስ ገኘጅራ አራ ጉያ ከና ከስቲ ወልት ቀበምነ የሮ ወልሚደክስኑ ከለሰከኝ እቱንደገቲን ቃሮከኝ ኑፍጀዴ ገቲ ከፈለቱንደገቲን ሃታውቲሞ እንጅፈኖ ሀራ አርገሜ ወራ ከለሳ ያደቻ ቀበነ
kunum fanne garafula durat ofu nurajrat. Harra ida amni kapso ilman oromo asin nugehejra. Gati gudda itika falame onon ulfinaf kabajaf akasitti walitti qabamu kenyaf gati guddan itika falame kun harrarra dabbanne yolallu qabson oromo intumura metonta in galmaga yetonta in ammas kannu hafu heddu yojratelle harrarra genye yolallu qabson oromo garafu ladurati tarkan fachajira. Kanaf injifanno har arganne tufachun qabnu injifanno har arganne kunun fanne ballifachu furdifachu irre akkanni qabatu utubaacima akkanni tau gone tolfachun dirqamelman oromoti injifannon har arganne kun utubaacima siidaacima tae akkanni dalota dufuf darbu kantasi su dendo tokumman oromo yocime duwa kanaf ilman oromo sjirtanu ndake sanif wamich anisini dabarsu guyaharra fuldura kesan dabadde oromiani sinde botet Oromoni sinde botera biji kesan Ethiopia ni sinde botetti kanaf kota harka wal qabanne tokkotane biya kenyaf oromia daf aho jennu ni sininjeda lamafa tokkumma kenya cimsan nojen hamma tokkumma jarmaya siyasa oromon cimsinit hamma tokkumma oromon cimsinit oromumman cimun dandaw dagagun dandaw tokkumman oromo hacimu ojen tokkumma oromo cimsinne tokkumma ethiopia tokkumma afrika hacimsinu jechuda walittihaida amnu yojennu walittida amun mali walittida amun oromumba qabataniitu sabbonumba qabataniiti walittida amun kenya iruma caala faida saba oromo dafi faida ethiopia dafi kanafiyu ilman oromo kalesa sifaja turtan qabson kessan lafatti nafne arra sifaja jirtan qabson kessan tarin kessan ifajin kessan kangati abeton tain fri argam sisa jira wan taif hondiken walqabanne walgargarre ilman sabatokko walintane sabakenyaf biyya kenyaf hojjechuu qabna nuti qee guddaa keessaa baane saba guddaa keessaa maatii guddaa keessaa baane maatii guddaa keessaa baane of hin xinneessinu saba guddaa keessaa baane of hin xinneessinu kanaaf harra ilmaan oromoo waliin taane qabsoofne qabsoo oromoo ganda keessaa ana kesa basne biyarati mulisu dandenye jirra ganfa afrika ratti mulisu dandenye jirra ammas urji tae adu bari tae akanni mulachu dandaw kana olit kan tokkon kenya tokko kenya mogole wal sakallu dubatti wal arkisno ton tain yo duguman hundi kenya sabakanaf
ilman sabakana tane sabakanaf qabsof nayo tane kayyo biran qabnu galma biran qabnu galmi kenya guddina sabakanafi galmi kenya mullata sabakanafi wantaif walin tane wal gargarre oromian kale sato sinjallattu isi walin bossu isi walin bossani iftani bradimtan harra sammu kesan bekum sakesan yerot de botajir tu wantaif wal gargarre walin tumsine oromia hato komsinu mata oromo walittihahinu tokuma ethiopia hacimsunun sininjera ulfada fayyata Kanatan Sudan Kanatan Sudan kazih bemekatal kubur taklai ministrachin Dr. Abiy Ahmed lazbachin malektin diastalallifu ba akbros wede madrek gabezachawallun ulfada What a beauty, what a joy. Baye baye bared. Nigigri rajim slohone tikkemetallachu. Haswa jalqabu kodret gafin eswanen qabuf bemejemerya nezi wattatoch gimb lemafres አስደናቂ የአርት ስራ ሰርተው ያማራን ክልል ባህል ስለዘነጉ በነሱ ምትክ እኔ በነሱ ምትክ በታላቅ ትህትና ይቅርታ እየጠየቅኳችሁ አንድ ነገር ስለረሱ የሰሩትን አጠቃላይ ውብ ነገር ደሞ እንዳናበላሽ ሁላችን ተደምረን እናመሰግናቸዋለን በላቸው ግንቡ ሲፈርስ የመጀመሪያው መዶሻ አንድ አይነደውም trust me next year ምርጥ ጎንደር ምርጥ ጎጃም ምርጥ ሸዋ ያቀርባሉ ያማሮች ወገኖቼ አንድ ነገር እንዳትረሱ የኦሮሞ ወጣቶች ፍጹም ቅንና የሚወዷችሁ መሆኑን ሙንደነያል እዮ መርወይኒ ዋድ ሰላምን ተሃን ዋንኩ ፈርሃ ዘናሌ ኩላንኬን ማንታ ደድ ወናክሰን ባርታሃን ዊን ኢን ጀለሃይ መድን ማንዳ ወላልት ማንዳ እስጃ ኢንሻአላህ ሻአብኬና ዋን አርኬና ከገልገኤል እዮ ካልሰን ወይን አያን እንሄኛ ንግግሬን ከመጀመሪያ በፊት የኦሮሚያው ተወካይ በሚያስደንቅ መንገድ መልእክት አስተላልፈዋል የሚኒሶታውን ተወካይ ጀዋር ዋሽንግተን ወክሎ ሎስ አንጀለስን ወክሎ
ሲያትልን ወክሎ ኤሪትሪያን ወክሎ ሰላምታ እንዲያቀርብላችሁ ወደዚህ ጋብዘዋል። ቀረው ሚነሶታ አከሞልተን ፈያሚ አናማታ ኩዳሰዲን አሲት ስሪት ያሰያ ቱሬ አራ ከይሱማ በከጅርቱ ትናዘው ዋንዋ ጋባብ ዱንጃ ኩኒስ አምነዴራ ደምኔ ነመሄዱት ደብኔ አስገኝ ከራዴራ ኡመተ ዲላራ ጋልማ ከናጉቴ ሬፈቀሮ ቦለጉቴ ቷሲንጌ አላባ እትሚዳይደኒ ገባፍታኒ ሙሊበተንተነ ቀሮቲ ቱናዋለሜ አኩማቻሉንጄ ቀሮን ፊኦሮሞን ቢየንዲኔ ቢያጃሬ ግንበኛ ከለማ መገርሳ ቲቪ አብይ አህመድ ስሪፍ ዴይስ ካናፉ ኦገኖታ ከኛን ፕሬዝዳንት ለማ መገርሳ ሙመቸ ሚኒስትራ ዶክተር አብይ አህመድን በጋ አሴድሉፍተኒ ካምቢት የታ ኦጋ ቁረሰዲ ነራ ሁለቹ ደምተኒ አንሞ ካምቢት ሰንተብን ፍነ ቶርባንዱ ሁሉ ሄቱን ፍረዳንጃን የተከበራችሁ የሀገራችን ህዝቦች ሄሎ ሚኒሶታ እንዴት ናችሁ? በጣም ታምራላችሁ። ለ13 አመታት በዚህ ሀገር በብዙ ስናገር ስለነበረ አሁን መድረኩን ለመሪዎቻችን ለቃለን። አንድ ነገር ብቻ ማለት ፈልጋለሁ። ፕሬዝዳንቱ እንዳሉት የኦሮሞ ህዝብም ሆነ ቀሮ ኢትዮጵያን የማፍረስም ሆነ ከሌላው የምነተል ፍላጎት የለውም። ለረጅም አመታት ስንታገል የነበረውም ሀገር ለመገንባት ነው። እንግዲህ ቃል በገባነው መሰረት ጠንካራ ግንበኞች ለማ መገርሳና አብይ አህመድን ለእናንተ ጀባ ብሏል የኦሮሞ ህዝብ። ተንከባከቧቸው፣ ምከሯቸው፣ ገስሷቸው። ጠቅላይ ሚኒስትሩ እንዳሉት ደግሞ ከከፋ ቆንጥጧቸው። ይሄው የእናንተው ናቸው። አመሰግናለሁ። ታንክ ዩ ኡልፋዳ ረዘም ያለው ንግግሬን በአማርኛ ስለማቀርብ በዚህ ላሉ ኦሮሞዎች ሰላምታ እንዳቀርብ ማትሰሙ በትግስት እንድትጠብቁኝ የምንናገረው ግን ፍቅርና አንድነት እንደሆነ እንድታስቡ አደራላለሁ። ሰበጃለተማ ሰበጎት ሐመቹ ጉርሹ ጉዲሱ ኦፊትቀቡ ገራበለቹ ከነፊከኑ ከምቤኩ ሰብኒኩን በረጤራቲፍ ቀብሶ ሀጣ ኢልማኖፊ እትገበራቱር ጎቹንሳ ሐረስ ቦሪስ ሴና ኬሰት ከንደገተሙንተው ሰብኒ ኩን ከንቀብሳ ቱሬ ቀብሳው ፈሶንቴን ሞኤ አገርሲሱፍ ቱሬ ሞኡን ጋሃሚት ገሬን ገራገራ ኢጃረመኒ ሞአኒ ሰሳመተኒ
ቦኒ ጅሩ ኦሮሞን መውድዋ ሶንቴን ብየጃሩ ኦሮሞማ ደጋግሱፍ በበሬቹ አገርሲሱፍ በርሲሱ ኦሮሞማ ጀቹን ጉድፈቻ ተውሳ ኦሮሞማ ተውን ሞጋስ መቃገራገራት ባሰኔ ፍተመቹ ተውሳ በረተ ገርሲሱ ተውሳ ደገቹን ቀብኑ ገራበለኔ ሰከለይሳ ደገኔ ሐመቹ ደንዴኛን ኦሮሞን ኬንያ ኦሮሞን ሩዋንዳ ኦሮሞን ታንዛኒያ ቀብሶ ደቺ ኬኛራ ካቱ ኤገቻ ዋንጅሩፍ ሆጂን ኬኛ በላዳ ሁምና ወረቻ ሁምና ገብሳ ገረፉንድራት ጨው ቀብና ቶኩማን ኬኝ አካም ጀዋር ጀዴት ካምፒን ሚኒሶታ ካምፒን አዳማ ወልት ኢዳሜ ቶኮቴር ኑት ዮኑት ምጀቱ ካምፒ ሚኒሶታ ርፍኔ ማሪየኔ ወልጎርስኔ ወሊኛኔ ወሊንጠበኔ ከንዴምኑ ነሞና ሲሞ ጋፈ ፈደን ገረናኖ ኬኛ ዱፈኒ ዱበተኒ ማሪየተኒ ስርበኒ ገመደኒ ገመቺሰኒ ኑትስ ጎረኒ ነጋኑ ተዳመኒ ዴቢ ማሌ ከነቦዴ ካምፒ ለም ኑፊንቶሉ ኢምበርባኑ ቶኩማን ኬኛ ጭሙቀባ ከነጫላ ሲወሊን ሐሰው ያደገራገራ ቆደቹ ነምበርባዳ ገሩሙ አቀመ ጀዋርጀደ ነላተኒ ጅርቱ ሁንደ በከቡ ያከንዱበት ኖፍኮልቻ ኢፈመ ጉዳውጅኒ ደቀሬ ከመላው ህዝብና ህዝብ ኢትዮጵያ ካብ ኩሉ ብዝተፈለየ መንገድ ቄሮ ካብ ኦሮሞ ፋኖ ካብ አማራ ዘርማ ካብ ጉራጌ ናአኩም ዘለዎ ህብርን ምሳኩም ምንባር ዘለዎ ሃጎስ ከተፈልጡ ናሃና ከም ሓደ ህዝቢ ብሓባር ሰርሒና ኢኮኖሚ ጥራሕ ዘይኮነስ ሰላም ንቐንዲ ኣፍሪካ ሰላም ንህዝብና ክመጽእ ብዓንድነት ብሓባር ክንቃለስ ይግባአና ጸላኢነት ኣያደልን ይጥፋእ ኻባና ይቐኒየለይ በጣም ነው ማመሰግነው አንድ ታዋቂ ሰው ከዋሽንግተን አብይ በፍቅር ኮረጆ ልባችን ሰረቃለ ነገር ግን የዋሽንግተን የሚኒሶታ ዛይ ደግሞ በመንትዮቹ ከተሞች ሚኒያፖሊስ እና ሴንት ፖል የምትገኙ ኢትዮጵያውያን በፍቅር እንድንማረክ በፍቅር እንድናገለግል አስደናቂ አቀባበል ስላደረጋችሁ እኔ ዶክተር ወርቅነ ለማ የተቀረውም ቲም በሙሉ ለሶማሌዎች አህመድ ሸዴን ጨምሮ ከፍተኛ ምስጋና ልናቀርብላችሁ እንወዳለን። ከሀገር ቤት የተላከላችሁ መልእክት ግንቡን እናፍርስ ድልድዩን እንገንባ የሚል ቢሆንም ግንቡ ከትናንት በስቲያ ዋሽንግተን ትናንት በኤሌ ፈረሰና ዛሬ ለሚኒሶታ ያለን ግብዣ ፍርስራሹን በጋራ እናጽዳ የሚል ነው። በዋሽንግተን የመጀመሪያውን መዶሻ እኔና ታማኝ ስናሳርፍ አንዱ ግድግዳ ዘጭ ብሎ ወደቀ።
እሌ ድንቅ ነበር። ዛሬ በዘመናት መካከል በዚያ ሳይድ የሚታየኝ ባንዲራና በዚህ ጋር የማየው ባንዲራ ጎን ለጎን ሆነው የማያቆም በአንድ ቦታ በአንድ ስፍራ እንዲህ በሚያምር ሁኔታ አንዲት ታላቅ ሀገር በጋራ ለመገንባት የቆሙ ህዝቦች በዚህ ስፍራ ስላላችሁ በኢትዮጵያ ህዝብ ስም በቲም ለማ ስም ያለኝን ምስጋናና አድናቆት ላቀርብላችሁ ፈልጋለሁ። ቲም ለማ ገዱን ያካትታል። ቲም ለማ ደመቀን ያካትታል። ቲም ለማ ሙፈሪያትን ያካትታል። የቲም ለማ የውጭ ጉዳይና አማካሪ ዶክተር ወርቅነን ይመለከታል። ከለማ የተዋስነው ስሙንና አመራሩን ነው ማለት ነው። በሀገራችን ታሪክ ውስጥ እጣ ፈንታችንን ወሳኝ አቅጣጫ አመላካች እጅግ ወሳኝ ጊዜ ላይ እንገኛለን። ግንቡን እናፍርስ ድልድዩን እንገንባ በሚለው የጉዟችን መሪ ሐሳብ እንደሚጠቁመው ዛሬ በየከተማውና በየሀገሩ የተበተነው ህዝባችን ከሀገሩና ከወጣበት ማህበረሰብ ጋር ተደምሮ በሀገሩ ላይ እንዳይወሰንና እንዳይሳተፍ ለአመታት የተጋረጠበትን የመለያየት ግንብ መጋፈጥና መደርመስ ይኖርብናል። በዚህ ከተማ ወይም በመላው አሜሪካና በውጭ በሚኖረው የዳያስፖራ ማህበረሰብ መካከል ይህ ግንብ ተጋርጦ ሁሉም በየጎራውና በየቡድኑ የጎሪጥ እንዲተያይና አንዱ የሌላው ስጋት እንዲሆን አድርጎ ቆይቷል። ይሁንና የቲም ለማ ሊቀመንበር ጓድ ለማ እንዳለው አማራ ለኦሮሞ፣ ኦሮሞ ለሶማሌ፣ ሶማሌ ለጋምቤላው፣ ለወላይታው፣ ለሲዳማው ስጋት ሳይሆን ኩራት ነው። እዚህ ያላችሁ ጎልማሶችና ሽማግሌዎች፣ እነዚህ ህፃናት የዚያን ሁሉ ባህል አንስተው አንድ ቢዘነጉ ኃላፊነት መውሰድ የሚገባን እኛ እንጂ እነሱ አይደሉም። ላለፉት በርካታ ዓመታት ያላስተማርናቸውን፣ ያላሳየናቸውን፣ ያልነገርናቸውን በአንድ ጀንበር ከየት ሊያመጡት ይችላሉ? በዚህ ምክንያት ልጆቻችን ተነጋግረው መግባባት፣ ተቀራርበው መወያየት ወደማይችሉበት የባዕድነትና የጥላትነት ደረጃ ላይ አድርሰናቸው ስለቆየን ኃላፊነት መውሰድ ብቻ ሳይሆን ያን ለማካካስ ቀን ከሌት ተደምረን ልንሰራ ይገባናል። በመካከላችን የገነባነው ግንብ አድጎ ሌላውን ብቻ ሳይሆን የምንወዳትን ሀገራችንና የነገ እጣ ፈንታችንን ጋርዶብናል። ሀገር ብትፈርስ፣ ትውልድ ተበትኖ የዓለም መሳቂያ ቢሆን፣ በመጠፋፋት ጎዳና ላይ በሽቅድድም ስንገሰግስ፣ ሳናሸንፍ ተሸናንፈንና ከንቱ ሆነን ብንቀር የሚጠቀመው ማን ነው? እኛም ከሌሎችና ከታሪክ ተምረን በመለያየት በመጠላላት ሳይሆን ፍቅርን በመዝራትና ይቅር በመባባል አንዲት ታላቅ ኢትዮጵያ ለአፍሪካ ትሩፋት የምትሆን ድንቅ ሀገር መገንባት እንደምንችል ለዓለም ማሳየት ይኖርብናል። ከሁለተኛው የዓለም ጦርነት በኋላ
የጀርመን ህዝብ ለአመታት በመስራቅና በሰሜን ጎራ ለሁለት የከፈለውን የበርሊን ግንብ ነበር። ዘመኑን ቀዝቃዛው ጦርነት ቢሉትም የጦርነት ቀዝቃዛ ግን የለውም። የጦርነት ቀዝቃዛ ለመኖርን ሚኒሶታ ጥሩ ማሳያ ልትሆን ትችላለች። ብዙ የሀገራችን ጀግኖች ተካፋይና ምስክር በሆኑባት የኮሪያ ጦርነት ከጦርነቱ ማግስት ከጦርነት ነጻ በተሰኘው ክልል ገደብ ሁለቱን ዘመዳሞችና አንድ ቤተሰብ ህዝቦች ሰሜንና ደቡብ በሚል ለያይቶ ያስቀረ ቅጥር ተሰርቶላል። ወንድማማች የሆነ አንድ ህዝብ ከጦርነት ነጻ በተባለ ቀጠናና ቅጥር እንዴት ይህንን ያህል አመት ተነጣጥሎ ሊኖር ቻለ? ስፍራውን ከጦርነት ነጻ ቢሉትም በዚያ ስፍራ ለማለፍ ሲሞክሩ ህይወታቸውን የከፈሉና እንደ ቅጠል ተቀጥፈው የቀሩ ሰዎች በርካቶች ናቸው። ከጦርነት ነጻ ወይም ቀዝቃዛው ጦርነት የሚባለው ነገር የኔጌቲቭ ኢነርጂን ፓወር ካለመረዳት የመጣ ነው። ከውጭ ስለሰማን እንዳለ የተቀበልነው ቢሆንም እኛ ኢትዮጵያውያን ግንቡም ስተት ነበር፣ ቀዝቃዛ የሚባል ጦርነት የለም፣ ኖ ዋር ኖ ፒስ የለም፣ ያለው ፍቅር መደመርና በጓራ መጓዝ ብቻ ነው እንላለን። ይህ ግንብ በብዙ መንገድ የተለያየን በመሆናችን የፈጠርነው አይደለም። ብዙ ቋንቋ መናገራችን፣ ከተለያዩ ዘርና ጎሳ መምጣታችን፣ የማይመሳሰል ሃይማኖትና ባህል ማንጸባረቃችን፣ የታሪክ መድብላችንና የማንነት እይታችን መራራቁ፣ በሰሜን በደቡብ በምስራቅና በምዕራብ ተበታትነን መኖራችን ወይም ደግሞ በውጭ ሀገር እና በሀገር ቤት ተራርቀን መከተማችን አይደለም። እነዚህ ሁሉ ውበት እንጂ ችግር አይደሉም፣ ጌጥ እንጂ ነውር ሊሆኑ አይችሉም፣ ሀብት እንጂ ኪሳራ አድርገን ልንቆጥራቸው አይገባም። አከም ስንል፣ ከመይ ስንል፣ እንዴት ዋላችሁ ስንል፣ ሃው አር ዩ ስንል፣ አሰላሙ አለይኩም ስንል ክብር ይሰማናል። እኛን የለያየንና ያራራቀን ግንብ የጥላቻ፣ የመናናቅ፣ የራስ ወዳድነትና ስግብግብነት ግንብ ነው። መቀራረብ ያቃተን የቂም የበቀል ፖለቲካ ግንብ በመካከላችን እንዲቆም ስለፈቀድን ነው። ይህ ባለፈው ዘመን ይቻል ይሆናል፣ በዲጂታል ዓለም በእኛ ዘመን ግን የተከለከለ ነው ልንለው ይገባል። ዛሬም በመካከላችን የማይፈርስ ቅጥር ሆኖ ቆሞ ማየት ለእያንዳንዱ ኢትዮጵያዊ ሀፍረት ሊሆን ይገባል። በድምሩ በሰሞኑ በርካታ መልእክቶች ስናስተላልፍ እንደቆየ ነው። እኛ በዚህ የመጣ ነው፣ በዚህ ስፍራ ያላችሁ ኦሮሞዎች፣ አማሮች፣ ትግራዮች፣ ሲዳማዎች፣ ሀዲያዎች፣ ጉራጌዎች፣ ጋምቤላዎች፣ ሀረሪዎች፣ አፋሮች ከተደመራችሁና ውብ ከሆናችሁ ለሚኒሶታ፣ ለሚኒያፖሊስ ጌጥና ኩራት እንደምትሆኑ ለማረጋገጥ ነው። የኔ ስለሆናችሁ ሳይሆን እውነት ለመናገር እንደናንተ ውብ ፈንዲሻ የሆነ አስደሳች ሕዝብ በዚህ ከተማ እንደሌለ ላረጋግጥላችሁ ፈልጋለሁ። ከዚህ ቀደም በተፈጠረው ዛሬም በቀላሉ በማይለቀን የጥላቻና የይቅርታ ግንብ መፍረሱንና ፍርስራሹን ማጽዳታችንን ለማረጋገጥ አንድ የምንከውነው ነገር ይኖራል። ያን ከማድረጋችን በፊት አንድ ደቂቃ
በኦሮምኛ እንድናገር ተፈቅዶልኛላችሁ። ያሰባ አርሳ ጉዳዳን እንጅፈኑ አርገነከን ገጌሱማ ብልቻታ ገጌሱማ ጨውደንደው ገጌሱማ ሐመቹደንደው ገጌሱማ ሙለቴ ተከቱምበን ኢጆሌከኛፍ ደበርሱ አከረንደኙ ገራበለቹ ሐመቹ ሁንደ ጫላ ኑራ ኤገማ ከለስ አብሶ ከስ ሞርማ ዋንቱሬፍ አከት ሞርማ ቱሬፍ አከት ዲጉፍ ዴማ ቱሬሱን ሐር የነጀቱ አመገን ኦሮሞ ኢጃሩ ሐመቹ ጃለቹ ዲፈመጎቹ በዲን ኑረት ቀቀቤ የራዋንቴፍ ገሩምት ሄዳምኔራ ዱኔራ ቱፈተምኔራ አረፈም ነራ ጅበም ነራ ኢበም ነር ኑቲሞ ኑቲሞ ሃሎቦ ከንደንዴኝ ጃለቹዳን ጉድፈቹዳን ጉርሹዳን ሐመቹዳን ከምብየ ዲግኖሶንታን አፍሪካ ኦልካሱ ከንደንዴኝ ተው አገርሲሱዳን ከናፍ ያ ሰባ ገራበለቹን የሮሁንዳ ደገተሙን ቀቡ ኢርጋኬኛ የሮብራ እስንት ዳመና ለዛሬ ግን ታዋቂው የነጻነትና የዲሞክራሲ አክቲቪስት ጀዋር መሐመድ አንዱን ወገን ወክሎ እዚህ ጋር ከመጣ በኋላ እኔ ጀዋርን በማቀፍ ግንቡ መፍረሱን ብቻ ሳይሆን ፍርስራሹን መጥረጋችንን አውጃለሁ እናንተም ዘር ሳትለዩ ባንድራ ሳትለዩ ጾታ ሳትለዩ ሃይማኖት ሳትለዩ ስለዛች ምስኪን ሀገርና ህዝብ ስትሉ በፍጹም ፍቅር በይቅርታ ልብ እንድትተቃቀፉ በታላቅ ትህትና እለምናችኋለሁ። ፈጣሪ ያክብራችሁ። ፈጣሪ ኢትዮጵያን እናንተን ይባርክ። መጪው ዘመን ለኢትዮጵያ ለአፍሪካ ብሩህ ነው። ተደምረን እንሻገራለን። አመሰግናለሁ።